ሰራ ታዲያ አረ ምንድን ነበር የምትሰራው? አቃል ለይሄ ነው እንግዲህ ስንት ጉዳይ የሚመለከተው ስንት ጉዳይ የሚፈታ ወጣት ነው እሱ በዚሁ ሰለባ ሆኖ ለስንት ጊዜ ነው እዚህ ተጠብቀ ነበር? ከታምስ ጀምሮ እየተጠበቀ ነው። እንግዲህ እስኪ ደይታችን ያደረገችለትን ምን እንደሚያመው ራሱ ባንደበቱ ተስፋ ያው ባልመሰከር ባልናገር አንደበት ይዘጋ ብያታለሁ ለእናቴ። ባልናገር ትቀየመኛለች። ስለዚህ መናገር ስላለብኝ ያደረገችልኝ ሁሉ ነገር አለው። ስሜ ወልደ ሩፋኤል እባላለሁ። ባል ስም አምኜ አብን አባት ብዬ በወልድ ስም አምኜ ወልድን ተወላጅ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ያመነ የተጠመቀ ይድናል የሚለውን በማመን አምኜ በአምላኬ አዳኝነት አምኜ በእናቴ በቅድስት ድንግል ማርያም አማላጅነት አምኜ ተጠምቄ ድኛለሁ። የዳንኩትም በአስማት በመተት በድክም ተሰቃይ ነበር እና ስመጣ ወደዚህ ስመጣ እኔ በጣም የመቤቴንትን ዛሬ አይደለም እድሜ ልኬን ብናገር አልጨርሰው። እውነት ለመናገር በሄድሁበት መንገድ ቀድማ ትሄዳለች፣ በዋልሁበት ሁሉ ትውላለች፣ አርግልኝ ያልኳትን በሙሉ ታረግልኛለች። እኔ ለሶስት ቀን ልጠመቅ ነው የመጣሁት። በወሬ ወሬ ምናልባት የእሳቸውን ታሪክ ሰምቼ ወደ አስኮ አካባቢ እንዳሉ ሰምቼ ነበርና ወደ እንጦጦ ሄደዋል ሲባሉ እስኪ አይቼ ደምጣ ብዬ አንድ ቀን አይቼ መጣሁ። ሄድኩኝ፣ ሮብ ቀን መጥቼ አይቼ ባህት ማለት ነው አይዝማ የእናቴ ቤት ነው ተጠምቄ ድኜ እሄዳለሁ ብዬ ለሶስት ቀን ብጠመቅ እድናለሁ ብዬ መጣሁ። ግን በቃ እስካሁን የቆየሁት አንድ ቀን የቆየሁ አልመሰለኝም እውነት ለመናገር። እና መጠመቅ ከጀመሩ ከሁለት ከሶስት ቀን ጀምሮ መጮህ ጀመረ። ያው ስመጣ ሕክምና አቋርጬ ነው የመጣሁት። አንጀቴ ላይ የሆነ የተሞላ ስርቢክ ፈሳሽ አለ። እንደገና አንጀቴን አጣብቆ የያዘ የተለያየ ባዕድ ነገር አለ። አልትራሳውንድ ላይ ባለሙያውም ሲያይ የኔም እያሳየ ነበር። እና ይህ ነገር ምንድን ነው ሲል እስኪ ለጓደኞች ላካሉት በቴሌግራም ተላላከ። አይ ሲቲ ስካን ይነሳ ተባለ። ሲቲ ስካን ለመነሳት መጀመሪያ ዶክተሩ ይፍቀር ተባለ። ያየ ዶክተር የግል ሆስፒታል ነው የገባሁት። አይ እስኪ ድጋሜ ተባለ። እስከ አራት ጊዜ አልትራሳውንድ ተነሳ። እዛ ላይ ምንም እንትን የለም ማለት አንጀቱ ወይ ኦፕሬሽን መደረግ አለበት ወይ ደግሞ ይሄ ነገር በግልጽ መታወቅ አለበት ተባለ። ስለዚህ ሲቲ ስካን በቃ ሄድና በፍጥነት ተነስተናል። ወደ ውዳሴ የዲያግኖሲስ ማዕከል ላኩ። እዛ ስመጣ ደግሞ እዚህ ለመሳሪያው የሚቀባው ሰውነት ላይ የሚቀባው ቅባት የለም ተባለ። እንደገዛ ወደ ሌላ ቦታ ተላኩ። አንድ ቀን ሙሉ አዲስ አበባ ዞር ያለው ለመግዛት አጣው። ሳጣ ብላክ ማርኬት ወይም ደግሞ ህገወጥ ገበያ ላይ እዛ ስም ከሶስት ሺህ እስከ አምስት ሺህ ባለ ጠየቁ። ግን ይህ ሲሆን እኔ የምንቀሳቀሱ ስለዚህ ይህ ነገርማ እንደዚህ አንጀቴ ችግር ካለበት እንደዚህ ሊንቀሳቀስ አልችልም፣ ምክንያቱም የአንጀት መታጠቅ ከሆነ መንቀሳቀስ አልችልም። ስለዚህ ይህ ነገር እንደገና ዶክተሩን ላማክረውና ሌላ ነገር መሆን አለበት ብዬ ዶክተሩን ሳማክረው እንዴትስ እንደዚህ ያደርጉሃል፣ ስለዚህ ምን ይሻላል አለ። አይ እኔ የሚሻለው እንግዲህ አንተ ነው የምታውቀው፣ ስለዚህ አንተ መፍትሄውን ታውቃለህ። እንደኔ ግን የአንጀት መታጠፍ ከሆነ መንቀሳቀስ እየቻልኩ ነው። የአንጀት መታጠፍ ደግሞ እየጨመረ ነው እንጂ እየቀነሰ አይሄድም። ሙያው ለአንተ ቢሆንም ለእኔ ግን እየቀለለኝ ነው የመጣ፣ ወደ ጨንጓራ እየመጣ ስለሆነ ይሄ ነገር ሌላ ነገር መሆን አለበት፣ ምን ላድርግ ስለው አይ ሲቲ ስካን የግድ ነው አለ። በቃ አይ ዝም ብለህ የሆነ መድኃኒት አንቲባዮቲክስ ጠኝና ከዛ በኋላ ማድረገውን ያቃለዋል። አንቲባዮቲክስ ሰጠ። ከዛ በውስጤ በቃ ደህና ትሄድም ደህና ትሄድም ደህና ትጠመቅም ይለኝ መጣ። ይኸው ድኜ ፊታችሁ ቁም ያለው
ሌላው ያው እንግዲህ ምናልባት ያው አባት ያዘዚህ ጋር ከሁለት ሳምንት ወዲህ እሳቸው አጥምቀው ሲጨርሱ እመቤቴ ቅጥቅጥ አርጋ ትገርፈኛለች። እኔ ሳይሆን ላይ ላይ የነበረው ቅጥቅጥ አርጋ ትገርፋለች። በአካል በሴቶች ቤተክርስቲያኑ በሴቶች መግቢያ በኩል በኮንቴነር ያለችው አንትናለቻ የእመቤቴ ስል በአካል አይኗ የሰው አይን ፊቷ የሰው ፊት ሆኖ አይቻታለሁ። ክርስቲያን አስማቱ ግግምቱ እንዳለ እዛ ላይ የተጋለጠ ነው። እሷ ናት ያጋለጠችን ነው። ምናልባት የካቲት ማነው መጋቢት 9 የተጋለጠው እንግዲህ አባባሉ አወጣለሁ መርዙን አወጣለሁ ብሎ የመጣ እዛ ነው። ሶስት ጊዜ ጠጥቼ ሶስት ጊዜ ቅባ ቅዱስ ጠጥቼ አወጣለሁ ብሎ ተገዝቶ የመጣው እዛ ነው። እና በአካል መሬቴ በአካል ታይታኛለች። እዚህም ጸበልም ያው እንግዲህ ያለውን ነገር ምስጢሩን ለምን እንደተደረገ እያንዳንዱ ለምን እንደተደረገ ድግምቱ ከባለቤቴ ጋር በቅናት የተደረገ ነው እሱ ሁሉ አውጥቷል። እንግዲህ ከዚህ በላይ እኔ እንጃ። እና እንደኔ እንደተፈወሱ እናንተም ተፈወሱ። አምላካተ እናታችን አማላጅ ናት፣ አማላጅ ናት። ዛሬ ግን ተዘጋ ሲባል በጣም አዝኛለሁ። እንግዲህ እንደምታዩት ነው፣ ወጣት ነው፣ የሚሰራ ብርቱ ሰው ነበር። በመተት በድግምት በአስማት ተብትበውት ለከፋ በሽታ ዳርገውት ይሰቃይ ነበር። ብዙዎቻችሁ እንግዲህ እንደምታዩት ከኔ ጋርም ጭቅጭቁ የነበረው መንፈሱ መርዝ አውጣ ታውጣ ነው። እሱ ሳይወጣ ሹልክ ብሎ ለመሄድ ነው። ያው ሁኔታችን አስገድደው እሱም ብርቱ ነው። ይሰናበትልኝ እንኳን ሳይል እየቀጠቀጠው አልፎ ተርፎ መሬታችን አስራ እዚህም ላይም እየቀጠቀጠችለት ይህንን ገቢረ ታምር አድርጋለት አድነዋለች፣ ፈጥተዋለች። እመቤታችንን እስኪ እንደው እልል ብላችሁ አመስግኑ። ለሱ የተለመደችን መብራን ለእኛም ትለበለ፣ ለሱ የደረሰችን መብራን ለእኛም ትድረስለት። እንዲህ አይነት ነገር ስንሰማ ለውዳሴ ከንቱ አይደለም። እመቤታችን እንጦጦ ማርያም ከድሮም ጀምሮ ለብዙ ጸበልተኞች በራእይ በአካል እየተገለጠች መልእክት እየተናገረች እየፈወሰች ስትሰራ ነበር። ዛሬም ይህንን ስራ እየሰራች ነው። ከነዛ ከእድለኞች ሰዎች አንዱ እሱ ሆኖ አይቷት ድነቱም ከሷ አግኝቶ ይሄን መስማት ለኛ ትልቅ ተስፋ ነው አይደል? እና እግዚአብሔር አምላካችን የተመሰገነ ይሁን። መባን ክብር ምስጋና ይድረሳል። ሌላ ምንለው ምንም ነገር የለም። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ቦታ እንድቆም ያደረገኝ እግዚአብሔር እንደኔ ኃጢአት ሳይሆን እንደ ቸርነቱ ወደዚህ ቦታ መርቶ ሲያመጣኝ ከቅዱስ ላሊበላ የመጣሁት እኔ። ዛሬ በዚህ ዕለት የአይነ ጥላ ዛር ከቤተሰብ የመጣ ዛር መተትና ጉዳ ተሸኝቶልኛል በእግዚአብሔር ቸርነት ላዘጋጅ ይህም መተት ከውስጤ የነበረበት ዘመን 2008 አካባቢ ነው። በመጠጥ የተደረገ መድኃኒት ነው ከውስጤ ነበርና ያ የሚሆንበት ምክንያት እንደዚህ በመስሪያ ቤት በምንሰራበት ቦታ ፕሮግራም ነበረ። በዛ በፕሮግራሙ ላይ ወጣ ብዬ ስመለስ ነው መጠጥ ላይ ቀላቀውበት። ከዛ ያ መጠጡ ላይ የደረጋውት ውስጤ ተረበሸና ከዛ ወጥቼ ወደ ቤት የሚሄር አስታወቀኝ። ወዲያውኑ ማለት ነው የሚገድ መድኃኒት ነው። አሁን እናቶች እና አባቶች ሲነግሩ ወዲያውኑ የሚገድ መድኃኒት ነበረ እግዚአብሔር አስርፏን እያሉ 2009 አካባቢ እዛው ከቅዱስ ላሊበላ ወደ አቡነ ዮሴፍ ቦታ ብሎ አንድ አባት ነበሩ። እሳቸው ጋር ሲሄድ አይ መድኃኒት በልቶ የማይመስለው መጣሉ ገና በይታ ማለት ነው ስገባ በሩ። ከዛ እንግዲህ እኔ አልገባኝም። በሰዓቱ ግን መድኃኒት እንደቀላቀሉበት እንዲሁ እንትን አልኩ እንጂ አሰብኩት እንጂ መድኃኒቱ የሚገድ ሆኖ ገባ ብዬ አላሰብኩ ነበር። ከዛ ተነስቼ በ26 የካቲት 26 ላይ በህልም ለሊት አዳር እመቤታችን ሁሉ ነገር ገርጻ በእህቴ ተመስላ እኔ እንደዚህ በቃ
መቅረጽ የማይቻል ነገር ነው። እና እህቴን ወደዚህ ወደዛ እያለች እህቴ ረዘም ላቃላ ያለች ናት። በእሷ ላይ ተመስሏ በቤታችን መንገዱ ሁሉ አሳያችኝ እና ቤቴ እንደምመጣ አርጋ ነው የነገረችኝ። እና ወደ ቤቷ ቀጥታ እህቴ እዚህ መናገሻ ማርያም ነበረች። ከመናገሻ ማርያም ወዲያውኑ እሷ ደውላ እህቴ እንድትመጣ አለችኝ። ህልም እንዳየሁ ማለት ነው። ከዛ ተነስቼ ስመጣ እዛ መናገሻ እንድናጠሉ ውስጤ ላይ አውድ እንዳለ ነገር ሚሳቸው እና ወዲያውኑ ጸበሉ ስጠጣ ወደ ላይ እያስታወከና በተቅማጥ በኩል እየወጣ እየተዘለገለገ መውጣት ጀመረ። ከዛም አራት ቀን በዛ ቆይታ እንደቆየው ተነስቼ ወደዚህ አባታችን ትምህርቱን ስለምከታተል ዩቲዩብ ላይ እና ደግሞ ፌስቡክ ላይ የሚጽፉትን ያን ከታተል ነበረና በፕሮግራም መቼ ነው የሚጀምሩት እያስጓጓ ነበር። ከዛ እግዚአብሔር ፈቅዶ ወደዚህ አራት ቀን እንደጠጣው አርብ በአራት ወደዚህ መጣሁ። መጥቼ እሳቸውን ሳናግራቸው መተት ነው ከውስጥ ያለው እና ያን መተት ደግሞ ያው ጠጣ ጸበሉ ሶስት ሶስት ሊትር በየቀኑ ስጠጣ እስከ ትናንት ድረስ ያስታውከኛል። መጠጣው ሲወጣ ነጭ የተዘረገደገ ነገር ነው የሚወጣው፣ በስዳጅ ይወጣል። እንደቤት ይሄን አደረገች እግዚአብሔር ተመስገን። ልጅ ነው ሲሉ ደስ አይለም። አሁ እንግዲህ መተት የሚደረገው ይሄ በምንላቸው በቅርባችን ሰዎች እንጂ ማያቀን የሩቅ ሰው በፍጹም ሊያደርግ አይችልም። ግን ይህን የመሰለ ወጣት እንዳይሰራ እንዳይገባ እንዳይወጣ በመተት አስረው ከቤተሰብ የመጣ ዛር እሱም አይነጥላም ቡዳም ይሄን ሁሉ እመቤታችን በዚህ ቦታ ላይ ፈውሰዋለች። ድነቱንም የመጨረሻ ታርግ ልበሉት። እሱ እንደው ምንድን ያለኝ መንፈሱ ጸበል ላይ ይጮሃል ላይናገርም ነበረ እና ይሄ ነገር እስኪለይ አፍ እስኪያወጣ ድረስ ከዚህ አልሄድም ሲለኝ ጽናቱ ገረመኝና በንጣት ተነቀቀው አልኩት። እሱም ይኸው በርትቶ ሲጠበቅ ትናንት ነው ከትናንት ወዲያ ከትላንት ወዲያ ታሰረ። ትላንት ያለው ሁሉ ነገር ተናገረ። ዛሬ ተሸኝቶለታል። ለእሱ የደረሰችን መብራን በእናቱ ድረስ። በነገራችን ላይ በየቀኑ የሚሰናበትላቸውን በየቀኑ እንደምታዩት በቅባ ቅዱሱም ጸበል ውስጥም በየቀኑ የሚሰናበተውን የትውን አስመስክረን የትውን እንተዋለን። በራሳቸው ፍቃድ እንግዲህ ተአምር ያሉትን መጥቶ እንደዚህ በመድረክ ካልነገሩ በስተቀር ሁል ጊዜ እንደምታዩት ነው አይደለ? ስትጠመቁ ቢያንስ ከጎናችሁ ስንት ሰው ይጮሃል? ያ ሁሉ የሚድነውን እዚህ መድረክ ላይ እያመጣን ብናስመሰክር ጊዜ የማይበቃንም እንጂ በየቀኑ ሰው ይድናል። ይኸው ኤች አይ ቪም በዚህ ሳምንት የቤታችን ቀን አንዷ ገዳ መስክራ ሄዳለች። ትላንት ስኳሩ በየቀኑ የምንሰማው መቼም ታምር ነው እና መብርሃን በዚህ ቦታ ተለየችንም አሁንም አትለየም። ስንት ዓመት ነው? ሰላሳ ዓመት እየተገበር በእናት ነው በአባት በኩል? እሺ በእናቷ። ምን ነበር የሚገብሩ? በግ፣ ቡና፣ ሰንደት፣ ጣን፣ ሎሚ ምኑ ቀረበ? በጉ፣ ሰንደሉ፣ ጣኑ ቤተሰቡን ማመስ ነበር ስራ። ምን ምንድን ነው እስኪ ያልከው? ቤተሰቡ ሰላሙን መስቼ እስካሁንም እያንከራከርኩ ከቤተሰብ የገደልኩ የለም ያጠፋው። የታናሽን ታናሽ ገድያለሁ። መግቢያ ነበር እኮ ባለፈው። ለምን በህዝብ ፊት ደግሞ እንዲታወረገኛል? ውርደት ለምታውቀው ነው። በምን ነበር የገደልከ? በግቻ ነ ወቅቱ የገደለው የቤተሰብ ዛር አንዱ ዛሩላች የዛር ቡዳ ዛር እንደ አይለውቅ እየሆነ ይወጋል። ከዛ በኋላ ሲወጋ አሊያም በመንፈሱ ሲበታ ልቤን ራሴን ብለው ይዝለፈለፋሉ፣ ይወድቃሉ። ሆስፒታል እንኳን እስኪሄዱ ጊዜ አይሰጣቸውም ለአንዳንዶቹ። እና ሆስፒታልም ሲሄድ ይሄ ነው በሽታው ተብሎም አይነገርም፣ ያው አንቆ ይገላቸዋል። ይሄ የብዙ ሰዎች ታሪክ ነው። እኛ ስለማንናገር እንጂ
አንዳንድ ሰዎች ልብን ራስን ብለው ድንገት የሚሞቱ ሰዎች ወደ ሆስፒታል ከተሄዱ የልብ ችግር ይባላል ግን አይደለም ጠላውጅ ያለ የሞት አጋንንት ታገ መከታ አለ ዛር አለ እነዚህ በህይወታችን የሚላኩት ወደታችን የሚመጡት በስጋ ለመግደል ያቀታቸው አንዳንድ ሰው አጋንንት ምንስልጣን አለ የመግደል ስልጣን የለውም ይላል አዎ ንስሐን አልገባ ሰው በቤተሰቦቻችንም ገበራቸው ዛር ወላጆች የዛር መንፈሶች ሁሉ በቤተሰቦቻችን የመጣ ጣጣ ስለሆነ በስጋኛ ላይ ብዙ ነገር ሊያደርግ ይችላል እና በዚህ በዛር መንፈስ ከቤተሰቦቻቸው ሰው ካርቶ ሰዎች አንዱ የእሷ ቤተሰቦች ናቸው። እሺ ቀራለ ብዙ ነገር ሰርቻለሁ ከየርኩ በኋላ መናገር ፈልጋለሁ እሷንም ኩላሊቷ ላስወጣ ካለ ሁለቴ ብዙ ነገር ለፍቻለሁ እመቤቴ ግን አልተቻለችንም እየተጋረደች ብዙ ጊዜ ሁለት ጊዜ አስቀርታታለች ከመኪናዋ ከስነትራት ብዙ ጊዜ ወጣለች ልትገላት አዎ እንዲህ መሆን አንባብ እንደውም አላስቀምጣት ነበር እድሜ ለመብራት ይዛል ግን አሁን ምንም አሰራ በስላሴ ስም በስላሴ ስም በመድኃኔዓለም ስም በመድኃኔዓለም ወላዲተ አምላክ ስም በወላዲተ አምላክ በቅዱስ ሚካኤል ስም በቅዱስ ሚካኤል በቅዱስ ገብርኤል ስም በቅዱስ ገብርኤል በዛሬው ዕለት በዛሬው ዕለት ተክለ ሃይማኖት ስም በአቡነ ተክለ ሃይማኖት ስም የቤተሰብ ዛር ለቅቄ ሄዳለሁ በስላሴ ስም በስላሴ ሲኦል እገባለሁ ሲኦል እገባለሁ አልመለስም አልመለስም በሰባቴ እንደለመድኩ አብራና ገንዝ እንዳይት አንድ ሁለት ሶስት አራት አምስት እግዚአብሔር ይመስገን ይሁን ለታችን በደጃ በተሰጣን ቃል ኪዳን ምንም የሚሳናት ነገር የለም የኛ ስንፍና የኛ ድካም የኛ ቸልተኝነት ካልሆነ በስተቀር ከለመና ከተማጸና እንኳን ከአጋንንት ስርዓት ከሲኦል ስርዓት አፈታለን ይፈታል እኛ ለታችንን ተስፋ የምናደርገው እንደዚህ አይነት በሽታ ታድነናለች ብለን ብቻ ሳይሆን ከሲኦል ሳትም ታድነናለች ብለን ነውና ለታችን ለሱ ያደረሰች ለኛ ትድረስልን ያብር እየጠና የምን ነበር የኪዳነ ምሕረት ላይ በጣም 20 አመት የሚያሰቃየኝ ኩንታውት የሚባል በሽታ ነበርና የኪዳነ ምሕረት ላይ በጣም እንታመንኩ እና በቃ ዳፋ ቅርቤ ሻማ ቀረብኩና በቃ ግራ ሲገበኝ ነፍሴ ሊወጣ ስለሆነ ተደፋውና እና የኪዳነ ምሕረት እንደው ከዚህ 20 አመት እንደዚህ ካረገኝ ካሰቃየኝ ምን ብትገራገኝ እባክሽን በየወሩ አቅሜ ባይፈቅድ እንኳን ቆደም አገኘው ዳቦ ማገኘው ስምሽን እጠራለሁ ሻማሽን እያበራሁ እናቴ በላገኝ ያልኩና ያልኩባት ከዛም አልበቃኝም እንደገና ቤተክርስቲያን ደግሞ ሂጄ ደግሞ አሁንም አለቀስኩባት በበነጋታው ጀምሮ እግዚአብሔር ይመስገን ያው ሁሉ 20 አመት ያሰቃየኝ የኖረ ድኛለሁ እግዚአብሔር ይመስገን ሳሮት ከባድ በሽታ ማለት በሆስፒታል በኦፕራሲዮን ለአንዳንድ ይወጣል ለአንዳንዱ ደግሞ ከኦፕራሲዮን በኋላ ደግሞ ሌላ መጥፎ በሽታ ይሆናል እንደዚህ መሬታችን በቃል ኪዳኗ ካልገናገለችን ለብዙዎች የኪንታሮት በሽታ ስቃይና መከራ ነው ለቤተሰብ የሚመለከው ዛር ደርሰሽበታል አዎ ሲገበር ምናምን ታውቂ ነበር አዎ ቀደም ማለት ነበር እኛ ማበቆችንን እንቀመጣለን ከዛ በቃ እንትን የሚለውን ነገር ሁሉ ይሰጣናል አብረን ነበር በእናትሽ በኩል ነበር አዎ እናትሽ ያማታል አሁን ራሱ እያሰቃያት ነው ምን ነበር የምታረጉት ቤት ውስጥ በግ ይታረዳል ምን አይነት ነው ቀይና ነጭ ቅጥቅ ማለት ነው ከዛ ያው ሰንደል አለ ሽቶ አለ ጣና አለ ሁሉም ነገር ይዘጋጃል ማሽ ነው ይሄንን መታረግ ይው ባላት ያየ ነበር የሚያማት እና ከዛ በቃ ሰማክኛም እንደውም የሆነ ባል ሲሆን ያቀስማችን ይነፍ ነበር እና ሰው ስለሆነ በጣም እንስተካከል ነበር ግን መጨረሻ ላይ እንደዚህ እንትን ታነሳ ነው እንደዚህ ቁጭ አደረገና ታናሽ እህቴ ነው ማቻል ማለት በጣም ይወዳት ነበር በጣም ይወዳታል ከኛ ይልቅ እሷን ደግሞ የበለጠ ያቀርባት ነበረ ሳምኑ ነው ምንም አልሆነችም በቃ ዝም ብላ ነው ሆስፒታል ይዤ ስሄድ
እንግዲህ ዛሩ ይወጣት ነበር የተባለው እንግዲህ ደመግቡ የሚባለው የዛር መንፈስ ቤተሰብ ውስጥ የሚመለክ ሆነ በርግጥ ሁሉም ላይ ቢሳፍርም ከዛ መይቶ የሚሳፍርበት የሚዋረሰው ወደፊት ደግሞ እሱ ላይ ሆኖ ስራውን የሚሰራበት ሰው አንድ ሰው ይፈልጋል እና እንግዲህ ያ መንፈስ እሷ ላይ የሚወጣት እሷ ላይ ሆኖ ብዙ የጥፋት ተንኮል ለማድረስ ነው እና ዞሮ ዞሮ እንደማትሆኖ ሲያውቅ ነው እንደገና ከቤት ሆስፒታል እስክትሄድ ድረስ አስክሬን ይዞ መመለስ በጣም ያሳዝናል እና እንኳንም በብርሃን ፈታቻችሁ ለቤታችን በዚሁ በቃችሁ ተመላችሁ የሆነ ለቤታችን የክብሯ መግለጫ ተናይዛ መታለች ለእሷ የደረሰችን መብራት ለእኛውም ትድረስልን ሰላም አምላክ አሜን የተወደዳችሁ የእግዚአብሔር የክርስቶስ ልጆች እንደምን አደራችሁ አሜን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን እኔ የመጣሁበት ከጎጃም ነው ትንሽ ቋንቋዬ ስለሚያስቸግር አገው ስለሆን ያስቸግረኛል እና 3 አመት ነበር ህመም የጠነብኝ ሳላውቅ መስከረም 23 ልብሴን ወሰዱ በውሃ ላይ መርዝ አጠጡኝ እና በጣም ነበር የምሰቃየው ሰኞ ንገባት ለመቤታችን ቅዳሜ ዕለት ከጓደኛ ራስኪ አንቺ ሆድ ዛሬ እስኪ ምን ይሆን ብላ በአስር ሊትር ምነት እየበጠበጠች ሰጠችኝ። ኋላ እንቁላል እንቁላል እየፈረሰ ከዚያ በኋላ በጣም ተጨናነቅኩ። በቤተሰቦችም ተጨናነቅኩ። አለቀሱ። እንደዚህ አልነበርኩም ነበር እና በጣም ነበር ሰው የሚያስቀይ እንደ ሸው የሆኑ ነበረ። ፈተና በጣም በዛብኝና አለቀስኩ። አደበቤት አንቺ ልጅ ለምን እንደዚህ ትሆኛለሽ? ለአንቺ የታዘዘልሽ ጸበል አላባ ሚካኤል ነው ይዥ ጠጫለች። የቅዱስ ሚካኤል ጸበል ስትጠጣ እያፈነዳ ይወጣል ከሆዴ። ምን እንደሚወጣ አላውቅም። ከዚያ በኋላ አሁንም ሰዎቹ አላረፉም። ሰፈር ላይ ሁሉ ሰላም አጣ። ሁሉ ነው የሚጠላኝ። አባቴ እናቴ ስለወለዱ ስለብቻ በጣም ያለቅሱ ነበር። ልጄ ግን እንደዚያ አልነበረችም ወይ እያሉ ያለቅሳሉ። እና እህቴ ይህን ጸበል ቦታ አላወቅኩም። ጭር ዩኒቨርሲቲ ትማር ነበርን። አንቺ ውጭ ገቢ ትለኛል። አልወጣም እኮ ከማንም አላረፍ ቁጭ ብዬ ብቻዬን ማልቀስ ነው ስራ። በጣም ታንቀሽ ሙቼ አለ መጨረሻ ላይ እና ያለች ምንም ልብስ ምንም አልያዝኩም። እስኪ ነይ ለሰባት ቀን እንኳን ያለች ወጣ። በጣም እንደመጣሁ ጀምሮ አሁን ስላድነ ማየት አልችልም። ጸጋ የተሰጣቸውን አባቶች ማናገር አልችልም። እንደዚህ ቀና ብዬ መሄድ አልችልም። ተደፍቼ አይን አለኝ አላይም። ልብ አለኝ አልሰማም አያስብም። ጆሮ አለኝ አይሰማም። ችግር ነው በጣም ትናንት ሪብ እያለቀስ ለመት መቤቴ ሆይ የሚጨክን ሆዳለሽ ከኔ አልኳት። ባላ ካይምሬ ብን ብሎጣ ሰገርኩ። ኃይል አገኘ። በቃ እግዚአብሔርን አመስግኝ። በቃ እንዴት ሁኚ ደስታ ያሳድረኝ። ፈጣሪ ወይ ጨርሶ ይማርሽ በሉ። እግዚአብሔር የተመሰገነ ይሁን።